Anti tu dinheiros. Menos humanos. Coi men na para alguém? Anti tu dinheiros. لقد اردت ان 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 كنت أقول لك أنها مجرد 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 أنها دكتورو أنها مجرد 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 ماستوس إنهم فلك ثاقا لارل، كده مو بيت أمي جنگال، استعصبوا، كل ميجي متو بروكي سيلو، أنا إنكوان أندا تون سما تون متراسيا كتير، مني هذا دم يا أمي جن ثاقوال، جابا نيار بروكي، كم بتشامونو لانتم دوراي رللم، إيدا برال، كن كاسوغا كان يا غام ستون، إيدا بره، إيش. أنا ألبس ماستوس كشالكم كوان متال. كنت أمون دم التعزين كالجبال. منو نار بروكي؟ قادني يكون. عندي ثار ردا. أما سجن على لودي. أرى أساس من بروكي. أنا أعرف أن هذا المكان هو الذي يحصل على المكان. لكنا أنت ما يجينا متلات إني هذا مو تيتي هاي قرمة منو مكوت الزيلي تاري عندي ما زال التلات شو هاي ما يبلا تراني على تشين زنجي شون شو أنا ديت يدكنا وده ديبقى عبري لمتا هاي بتشيلي سلام عليكم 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 س
دمو تالفواله اماني يهن لينينا كزي جنقات بغلغلسي لي نبر اش هولو ميقرنا سلاني من ما تستاوسو ومت لمناغر سلانچ ما استاوسو يهنا تالاقيت منونشنا دناتم انداباتم منونش انداسادكشات ينغرشين تاريخوچان يهن اش تيتين ستات ما استاوسو يقر ستات من اين سميت يسمحال بايوات قدر يهن انجت يميبلا ماننت علت دغو وشي بلا ستري يهن لمن دونه بالاوك استي دس يلوال ايي بروكي اندز اين سميت يسمحاتو ناتنا لج بتشانات اونتو نغري كالشي كزي والا ما استاوس بالچل انكون اماي لك اندناتي نيج بروكي اتيتي اندنات ساتون اناتنات دمو مني ሁሉንም ነገር ቀስ በቀስ ታልፈዋል ተስፋ አድርጋለሁ በቃ ሊያዝክ ጓደኛ ጋር ሂድ ቻው ብሩኬ ያለህበት ስሜት ይገባኛል ግን በቃ መጠንከር ነው ያለብህ ሰው ሁሉ ለኔ የሚልኝ ግራ ነው ታውቃለህ ግራ በጣም ይጨነቀኝ አይዞህ እንደም ቆይ እሺ ማስተዋወስ እንድችል ምን ላድርግ እስኪ መጨነቁን ተውና ስለኔ እናንተ ጓደኝነት ምታስተዋወሰው ነገር ቅርታ አድርግልኝና ዴቭ ስለአንተ ራስህ የማስተዋወሰው ነገር ቢኖር ስምህ ዴቭ እንደሆነና ቡነ ነገር ተደስተን ይወራ እንደነበር እሺ ስለአባትስ ምንም ታስተውሶ ነገር አለ ሱን ትንሽ ትንሽ ነው ማስተውሶ ምን እንዳደረገልኝ ባላውቅም አስደስቶኝ እንደነበርና አንተ ማለት ልጄ ነህ የሚለውን ቃል ብቻ እንደነገረኝ ነው ማስተውሶ አየህ ብርኪ አሁንም ትለይ ነገር ሰዎች አንተን ከማገታቸው በፊት ያስተናገርካቸው ደስታ ስሜቶች ናቸው ማለት የደስታ ስሜት ስትላል ገባኝ ምን መሰለህ ብሩኪ አንተና አባት ከዚህ ቀደም አትግባቡ ነበር እንደ ተግባባችሁና ለበደለ ሁሉ ይቅርታ እንደጠየቀ በደስታ ስሜት ነግረኝ ነበር ከዛስ ከዛማ ይሄን ከነገርከኝ በኋላ ከትምርት ቤት እንደወጣ ታገጥ ይገርማል እስኪ ስለናት ደሞ አንዳንድ ነገሮች ንገር በስማ ስለናት ምንም ተናገረኝ ምን ልቶ ይፈልከውን ብቻ ይጥቀመው የምትለው ነገር ንገር ብሩኪ እናተ ለሁላችንም እናት ላንተ ደግሞ ልዩ ፍቅር ያላት እናት ናት የሚገርማ አንተን ካላየች ምግብ አይበላላት መላክ የሆነች እናት ናት ያለች የምርህን ነው ዲፍ እመነኝ ብሩኬ ሁሉም ሰው ለኔ እናት ሆነች ብሎ የሚመኛት እናት ናት ያለች እሺ ሊላስ የሚገርመ ሁሌ ጉሊት ምታሳልፉት የልጅና የእናት ፍቅር በጣም ነበር የሚያስቀኝ እንዴት አይነት ጊዜ ነበር የምናሳልፈው አብራቹ ምሳት ባል ነበር ከጎማ ቁጭ ብላ ታጫውታት ነበር እና ከሰራቹ ላይ ለብስኩት ብላ ተሰጠ ነበር ብቻ ደስ የሚል ጊዜ ነበር ምታሰለፍ ገንፎይ ይሄን ልጅ እንደው እንደመጣሽ ቦሬ ጣርኩሽ ይቀርበኝ ኡሻ ያለሽ ነገር አለማ አይቴቲዬ ምንም የነገረኝ ነገር የለም ጭራሽ እኮ ከነመፈጠሪ ራስ ረስቶኛል አይ ወይኔ ወይኔ ልጅ ደናው ልጅን ወስዶ ጭንቅላቱን አበላሽ ተላኩልኝ አይደለ አይዞሽ ቴቲዬ ይድናል እኮ ምን ላድርግ ገንፎይ ጨነቀኝ እኮ እንደው ጨነቀ ቃለኝኮ ግራ ገባኝ እንደው ግራ ገብ ተለኝኮ ለታባቴ ላርገ ልጅ ነገርኮ ሆኖብኝ ነው ማለት አባቴ ላርገ ጨነቀኝ
ሁላችንም እኮ ጫንቆናል ግን ደግሞ የኛ መጨነቅ ብሩኬ ካወቀ ይበለጥ ይጫንቀዋል እሱስ ልክ ነሽ እንዴ ነኝ ልጅ እስኪ እንዲበደን ፍቀረብ በይና እስኪ አዋሪው እንዲሆነ እንደው መፍቴ ቢገኝ እስኪ አዋሪውማ እሺ ሞክራለሁ ቴቲሽ ግን አንቺ ባክሽን ተረጋጊ እስቲ ይሁን ይሁና ምን ይደረጋልሽ ነው እሺ እሺ እኔ ምለዴ እና ፊዮሪ የመጡ ቀን ካና ጋር ለምን እንደተከታተላችሁ ወጣችሁት እሷስ ምን አለች እሷማ ባስቶስ ባይችልስ ቢያንስ እንደምወዱ ያቃል አይደለ እንደዛ ማድረግ ነበረበት አራንቾ በቃ ተረጋጊ እንዴት ልረጋጋ አንተ በኔ ቦታ ብትሆን ምን ታደርጋለ ኮረዛን ተራስተው እሺ አሁን ቤትሽን ጥለሽ የት ልትሄጂ ነው ምን አይነት ጣጣ ይገርማል እና ግን የምትለው ነገር እውነቷን ነው እንዴ ምን አለች አብሮ አደግ እንደሆነንና ፍቅረኛም ጭምር እንደነበርን ነገረች እውነቷን ነው እውነቷን ነው ስትል ልክ ነች እሷ እንዳለች አብሮ አደግ ጓደኛና ፍቅረኛም ነው ቆይ እንዴት ባይገርም እስከ ቅርብ ጊዜ ድረስ እንደምታፈቅራት አልነገርካት ስነግራት እሷም እንደምታፈቅር ነገረች ቆይ ግን ከምርህ ነው አው የምርህ ነው አገባም ተማሪ ብሩክ እንዴት ነህ ደህና ነኝ ባጋጠመ ነገር በጣም አዝናለሁ ግን አንተ ዋናው ሰላም ሆነህ ነው አመሰግናለሁ ለማንኛውም ተማሪ ብሩክ ማንኛውም የሚያስፈልግ ነገር ካለ ቢሮ ላይ ተከፍተው ሰማይ ተማሪ ብሩክ ሁላችንም ከጎን ነን እሺ ከከንዴ አንዴ አይ ዶንት ቢሊቭ ዲስ ካልተሳሳ ብሩክ ማለት አንተ ነህ አይደል እንጂ ደግሞ አይ እኔ እንኳን አታውቀኝ ተመስገን ማለት ማለቴ ሁሉም ሰው የሚያወራኝ እንደማቃቸው አድርገው ነው እና በጣም ይጨንቃል እና አንቺ አሁን እንደማላቅሽ ስትናገሪ እንዴ ዝም ብሎ ደስ ብሎኝ ለማንኛውም ሶስ ይባላል የስሮልታ ክፍል ተማሪ ፊቸር ደግሞ መርማሪ ጋዜጠኛ ለመሆን እየሰራሁ ደስ ይላል በነገራችን ላይ ያንተን ጉዳይ ማለቴ የገታውን ኬዝ ነው ልብኩኝ ተመረመረ የነበረው አመሰግናለሁ እና አሁን ደግሞ ካደጋው በኋላ የማስተስ ችግር እንደገጠመ ሰማ ይሄ ነገር በቀላሉ ሊስተካከል የሚችል ነገር እንደሆነ ለነገር ይመጣል አንቺ እንዲታወቅሽ እንዳንተ አይነት የገጠማቸው ብዙ የአሜሪካ ፊልሞች ነው ያቻለውና እመነኝ ያንተም ጉዳይ ይስተካከላል ተስፋ አደርጋለሁ ከዚህ በኋላ ስታይን በማንኛውም ሰዓት ሶሲ ብለን ታዋራ ይችላል እሺ እሺ ዳይት አገባም ሄይ ዳዲ አንቺ ልጅ ጎን ለምን አትፋችሁ ያማታል ነው አንቺ ልጅ ለምንድን ነው ልጅ ማትፋችሁ ተረባክሽ ደኝ ሳይፉ ልጅ ነጭ ሸጥ ቆር ድንገይ ነው ይመስል ወርወሪ ወርወሪ ነው የሚለኝ አንቺ ምሽል ግን ስላላወቅሽ ነው እንጂ ኮዲቱ ውስጥ የለች ነው
I'm not sure. And then I had a gator as a bachelor, so which made me like a bazooch if you much in a child. And now, Kizzy, Mr. Hakalovich. On a ton of Ricky, a many. But a lot of the drum and net at medicine. ያው እንደምታውቁት ባልታውቁ ሰዎች ለቀናት ታግቼ ነበር እና ብዙዎቻችሁ በዚህ እንደተጨነቃችሁና አብዛኞቻችሁ ጓደኞቼ ደግሞ እኔ ለማስፈታት ብዙ ዋጋ እንደከፈላችሁ ሰምቻለሁ ለዚህም በጣም ላመሰግናችሁ እወዳለሁ ግን ደግሞ በገታውክ በደረሰብኝ ድብደባ ምክንያት ብዙ ነገሮችን ማስተዋል አልቻልኩ እናቴን ያሳደጉኝን የሰፈር ሰዎች እናንተ ጓደኞቼን እንዲሁም መምህራኖቼን ሳይቀርስቻለሁ በዚህ ምክንያት ከሰዎች ጋር መግባባት ተቸግሬያለሁ ስለዚህ ከእናንተ የምፈልገው አንድ ነገር ቢኖር ቢያንስ ተውስቴ እስኪመለስ ድረስ በተቻላችሁ መጠን ከጎኔ ልትሆኑልኝ ይገርማችኋል ትምህርት ቤቴን ሳይቀር ነው የረሳሁት በጣም ትንሽ የማስተዋል ችሎታ እንዳለኝ ያውቃሉ ማለት ይህም ሙሉ ለሙሉ የማስተዋል ሳይሆን እንደ ህልም የሚመስል ነገር ነው እናም ከእናንተ የምፈልገው ነገር ቢኖር እና አሁንም የምጠይቃችሁ ነገር ካለ እባካችሁ ሁላችሁም ካጠገቤ እንድትሆኑልኝ እፈልጋለሁ ቢያንስ ማስተዋል እንድችል እንኳን እርጂ ሰው ለምን ያሰው ስለማለት እዚህ ሁላችሁ ወናችሁና እኛም ባሰሰማሪ ሰዎች እንደነበረና
መቀመጥ ይችላል? ተጠጊልኝ። ተገላገልኩ ስለ አንዱ ይመጣል አንዱን ተወጣው ስለ ደሞ ይላኛው ይደረብኛል። አረ እንደው ምን አይነት ጉድ ነው የመጣብኝ? እንደው ምን ይሻለኛል? አሚንዬ እንደው ምን ልሆን? ወዴት ልሂድ? እቴቴ አይዞሽ፣ ሁሉም ነገር እኮ ለበጎ ነው የሚሆነው። ጨነቀኝ እኮ ተጨነቅኩብሽ እኮ ጋግብታለ ጸጠኝ ተሸክሜ ውሻዬን ሰድጌ ስትፈትና ሳለፌ ከልጄ ጋር አንዱ ልጄ እኔ እናቱን ይዘንጋኝ። እቴቴ ስሜትሽ እኮ ይገባኛል፣ ግን ደግሞ ብሩኬም ቢሆን ወዶ አይደለም አይደል? እስከ መቼ ነው ይህ ነገር የሚዘልቀው? እስከ መቼ? ለትንሽ ጊዜ፣ ለትንሽ ጊዜ ብቻ። ደግሞ እኛም እኮ ፈጣሪያችንን በጸሎት መማጸን አለብን አይደል? እንደዛ ሲሆን እኮ ነው እሱም የሚያግዘን። እሱ እንደፈቀደ እሱ ያውቃል። ጭ ለምን አማራጭ አለኝ? እሱ የሰጠኝን አንዱን ብሩኬን ልጅ እሱ ያስተካክልልኝ እንጂ ለምን ይባላል? አሚንዬ ልጄን ብሩክ ለምን እንዳልኩት ታውቂያለሽ? አላውቅም። የተባረከ ልጅ ስለሆነ እኮ ነው። ልጄን እግዚአብሔር መልሶ ይባርክልኝ፣ ወደ ቦታ ይመልስልኝ። ያደራውን እግዚአብሔር ይዤ አሚንዬ፣ እኔስ ደክሞኛል፣ እኔስ ደከም ብሎኛል። ይህስ ደግሞ ልጄ ነገር። ቴትዬ ተረጋጊ እባክሽ። ቆይ ግን ቴትዬ ነው የሚልሽ፣ እንዲያስታውስሽ ምንም ያደረግሽው ነገር የለም? አይ ምንም ያልሞከርኩት ነገር የለም፣ ምንም ያልሞከርኩት ነገር የለም። ወይ እሺ መጣልኝ ነው ይህኒ ፍቅር እኔ ልደናበርልህ አባቴ። ና ና ና፣ በቃ ና እዚህ ቁጭ በል። ና ወይ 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 እዚህ ጋር ቁጭ በል። ና ቆይ አምጣው። ወላጅናት እኮ እኔ ልደናበርልህ። አይዞህ አባቴ፣ ፀሐይ ደግሞ እንደምታስ። ቆይ ለምንድን ነው እዚህ ልመጣ የፈለግሽው? ይህኔ ፍቅር ይህን ጌታ እዚህ እንድትመጣ የማይፈለግኩት ቆንጆ የተለመደችዋን ምግብ ቁጥር አድርጌ አምጥቻለሁ። እጃ እንድጠበተልልኝና አበላሃለሁ። እሺ ቆይ እኔ መንገድ ዳር ምግብ በላ ነበር። ከእኔ ከእናት ጋር ሲሆን እኮ ነው የምትበላው። እንደውም እኮ ከትምህርት ቤት መጥተ ምሳም በልተ ተጫውተን ሳምሳም አድርገኝ ነበር የምትሄደው። አይገርምም? ምንም አስተውሶ ነገር የለም። እንደውም መተህ እኮ እማዬ ብለህ አጫውተኸኝ፣ ምን ነው ፊት ተቋቆረ፣ ምን ነው ከፋሽ ብለህ እኮ እንደው የባሰኝ ሆዴን ባስ ያለኝን እኮ እንደው ሳቅ በሳቅ አድርገኝ ነበር እኮ የምትሄደው ነው ልጅ። አሀ የምጠራሽም እማዬ ብዬ ነበር ማለት ነው? አዎ ውሻዬ፣ እንደዛ ብለህ ነበር እኮ የምጠራኝ። እሺ ምን ለምንድን ነው ውሻዬ የምትይኝ? ስለምወድህ ውድድ ስለማድረግ ደግሞ ልጆና ማለት ነው ውሻዬ ብታይ እንደው ልክ እንደው ውሻ እስር እስር እግር እግሬ ስር እግር እግሬ ስር ብያልክ አትለየኝም ነበረ። ከዛ በኋላ እኔ የኔ ውሻ ብቆጣ ራሱ ከዚህ ቤት አባር መልሰ ስር ትፍትል ነበር። ታዲያ አንተ የኔ ውሻ አይደለ? ለዛ እኮ ነው ውሻ ይልህ ነበረው። ቆይ ግን እንደው ውሻዬ እንደምልህ እንደው ምንም ትንሽ ትዝ አይልህም? ጭንቀትሽ ሁሉ እኮ ይገባኛል፣ ግን የምትይኝ ነገሮች አንድም አስታውሰው ነገር የለም። እሺ ምን ላድርግ? ምንም አታደርግም የኔ ጌታ፣ ምንም አታደርግ። ብቻ አንተ እንኳን ተረፍልኝ ደህና ሆንክልኝ እንጂ ሁሉን ነገር በጊዜው ይስተካከላልሽ። አባቴ አታስብ የኔ ጌታ፣ ምንም አትጨነቅብኝ። አንተ ብቻ ደህና ሆንልኝ፣ እንኳን በደህና ተረፍክልኝ። እንዴ ውሻዬ፣ የጠራው እኮ ምግብ አብልቼ ልትሄድ እኮ ነው። እሱንም ማሳት በላ አትሄድም። አፈርስ በላ፣ አፈርስ በላ የኔ ልጅ፣ አፈርስ በላ። ስሞት እሺ በለኝ፣ እሺ በለኝ አባቴ። እሺ እሰይ፣ ተባረክ።
سيني كيف تبارك إني فكر إيش هالكي استغفر بادي تبارك كذا تمام أقول سراسي نمشي ياس جيت تبدي إيش هالكي أخي كل كبر ديني كيف سي إني أباد إني وش يكون شيء عندكوا أوفي ديت انت متعفط دمو بتاعت الشاي يا ناتي هجي كنت زي هذا انت يمسنا بقى لك ما سيدي مجمرة يا عربي سهبت الناس قاكو بويا سويني الكوكو ممتا ملا هيا اماني حاجوك شي ايه ده مو من عباطه لما يتشجري وشاي اندو بلتو زمنه يتعفت على مينة عندك انا مو هلا بايشي اختر اهلا منو التفت اهم دي قلتني عندك هذا دي شن ما عندك عند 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 الناس هي الناس عند عند تموت شن بتشيلو سي كل التال عند الناتن عند دمي اباتن عند اباتن بقى ما جرش يا اباتن افرس بلا وشاي افرس بلا شن بتشرش هذا ولا جناتي ما تفتح من بسكي اه ايه افتح ايه شيء ما تم قنجوك هنا باي افتح لهم هادا يونت يونت بك ايش بك على تشنك امني على تشنك امني انت تشنك ابني على تشنك مش انت هالكبر لها دي من فلق عالو ايه مستر طبعا ደሞ ምን እንዳይመታ ዋን ጥጥ ታረጋል ሻባት ወላጅናትኩ ፍጹም በመንፈሷ ልጇን ትወዳለች ግጥማክራሽ ምን እንዳይመታ ما تشي متاهلكو تشي سريك وهي تقفت أفلان وفاقي يضرب وليت وليت تقفت أفلان وشي دلوكو لتير ستلوكو ماي دنا وهي بلاك مباري سمعني كونا برمتين اباك شيشي عطالك شي بكا اني منكو قراسة لقباني انجي ورد جوار اللب كوشي من لادرك ورد بي بساني كونا وشي ورد بي بساني بي قفاني كونا ما عنديني مارشا انبات علاك شمسك سنين كفتوني كونا አሁንም ሽበኝና ማልቀሽስና ቆሚሽ ማይ አላለቅስ አላለቅ አላለቅ እሺ አላለቅሽ አላለቅስ አባቴ እንዳትቀየመንሽ አትደንግጥብኝ አባቴ እሺ እንደዚህ ነበር አይደል ተጠራኝ ነበር አይደል እሺ እንደሱ ቆል መጠራኝ ደሞ እንደዚህ ነበር የሚስመኝ አይደል እንደዚህ ነበር የሚስመኝ ይልቅ አይን ትጂና መስበክ የኔጌት አባይ ሳምከኝ አባይዬ የኔጌታ እንውሻ አንደም ታስተውሰኝ አጠራጠር ምን ይልች ተባረክልኝ አባይዬ የኔ ፍቅር እሺ በቃ ወልድ ከታች መንገድ ለመንገድ ያጣገ እሺ ልክ ምን ወሳንዳት ይፈቁ ያቃጥልችሽ
انا قوي انا والله ያበላሽቱን ሰዎች አፋረዳቸዋለሁ ብሎ በግቦታ ሄዷል። ቆይ አጎቶቹ ያደረጉት ነገር አመኑ ማለት ነው ወይስ ወይንክች? እነሱም አሁን እንደውም በቃላቸው እንደጸኑ እኛ አይደለንም ብሎ ድርቅ ብሏል። ፖሊሶቹም ብለው ብሎ ሲሰለቻቸው ቦስ ለቀቀዋል። እና ቆይ ዝም ዝም ነው የሚባለው? አሁንማ በትክክል እነዚህ ያጋቱትን ቅጥረኞች እነሱን ለባስ እየተከታተሏቸው ጎሽ እንደሱ ባይሆን ይሻላል። ቢያንስ እነሱ እንኳን ከተያዙ ቀጣሪያቸው ማን እንደሆነ ይናገራሉ። ሱቅ የሱጅ ጨመረበት ይላል ይባላል። ምን የራሴን ጉዳይ እስከታተል አንቺንም ስራ አስፈጥተውሽ አይደል? ይቅርታ አድርግልኝ እኔ ልጅ። አንድ ጉዳይ አለች እንዴ እዛ ድረስ አንቺ እንዳስተውሽ እንኳን እስቲ እሺ እሺ አንቺ ብቻ አትጨነቂ። አመጣለሁ ብቻ ነው። ወይኔ ፊዮሪ ያኔ መሰለ ልጅ እንደዚህ አድርጉት። እውነት እኔማ እድም ክላሶስ ንግግር ሲያደርግ እነት በጣም ነው ያሳዘነኝ። እንባይ ተናነቀኝ ነበር። ቆይ ያ ዳኒ የሚሉት ልጅ አይተሽዋል? ዳኒ ማን? ያ ያጋቾች አሽቃባጭ ነው። አላየሁት። ላግኘው ብቻ ሊያዘው ማንቁርቱን ይዤ ነው። እሺ ማናዘዘው? በቃ ፊዮሪቴ እንዴ አሁን ጉዳዩን ፖሊስ ይዞታል አይደል እንዴ? ለምንድን ነው ራሳችንን ችግር ውስጥ የምንከተው? እሱሳው በጣም ያሳዝናል። በሰው ማህል ሆኖ ባይተዋርነት እየተሰማ ነው። ታዲያ እንደዛ ሆኖ ያያዩት እንዴት ነው ታዲያ ዝም ማለት ምችል? እኔ መለዴ ያቺ ልጅ የቱ ያቺ ልጅ ፊዮሪ ነው እንዴ የምትለኝ? እስኪ ስለ እሷ ትንሽ ነገር ንገር። ፊዮሪ ግማሽ አመት ላይ ነው እኛ ክላስ የገባችው። እናም በግጭት ነው የተዋወቃችሁት? የምር? ቆይ እንዴት? ፊዮሪ ልክ እንደመጣች ፊት ለፊት አንተ ጋር መቀመጥ ፈለገች። ከዛስ? ከዛማ እዚህ ጋር ትቀመጭም። ይሄ ያና ዙፋን ነው ብቻ አልካት። ሃና ኦኬ እሺ። ከዛስ? ከዛ በዛ የተነሳ ወዲያው ተጣላችሁ። ቆይታችሁ ታረቃችሁ። ከዛ ቀልጥ ያለ ፍቅር ያዘት። ከማን? ካንተ ነው። የምርህን ነው ዴቭ? በእናት ፍቅሯን ተቀበላት ነበር በልኝ። በሚያሳዝን ሁኔታ አልፈልግሽም ነው ያልካት። ቆይ እንዴት? እንግዲህ የሆነውን ነገር ነው እየነገርኩ ያለሁት። ቢሆንም እቺን የመሰለች ልጅ አልፈልግም ካልኩኝ የሆነ የጋረደኝማ አንዳች ያህል ነገር አለ። የጋረደማ ያን ልጅ ፍቅር ነበር? አይመስለኝም። ምንድን ነው ግን አስር ጊዜ ወደዛች አይነው ጣያ የሚሆነው? ልጅን ሂጂ ልመርምርልሽ እንዴ? ከመገመት እኮ ያው መመርመር ይሻላል ብዬ ቢሆንም ታይ አይኔ ግን ሩኬ ቅድም ክላስ ውስጥ ያደረገው ንግግር ብታይ ምንም አያስችልሽም። በጣም ነበር የሚያሳዝነው። አዎ የግቢው ተማሪ በሙሉ ስለሱ ያወራ። ሂጂ ላናግራት። ወከ ማንን? ፊዮሪ ነው። አረ ቡርኬ በእናት ቡርኬ። ሶሲ ወደነ ፊዮሪ እኮ እየሄደ ነው። ሶ ዋት? አይ እኔ የሆነ ያስታወሰው ነገር ካለ ብዬ እኮ ነው።
አይ ብዙ ፊልሞች ላይ እንዳየሁት ከሆነ ኦቨርናይት አይደለም ወደ ተውስታቸው ይመለሱት እና ግራጁዋሊ ነው ወደ ተውስታቸው ይመለሱት እርግጠኛ ነሽ ግን ያ አም ሹር ዙሃኔ ኮደኛ ያመጣ አው የሆነ ነገር አስተውሶ ይሆን እንዴ ምን ይባስታውሰውና ባረፈ ነው ምን ዙፋን እንዴት ነህ? አስተውስከኝ እንዴ? አይ ግን ብቻችን መውራት እንችላለን። ታቀሽልን ይያለሽ? እ? ይድልን ይያለሽ ነው። ምን ብለሽ ጠራሽ? ዙፋኔ ነው ያልኩ። ለምን እንደሆነ እንደዛ ምጠሪኝ? ያው ላኔ ዙፋኔ ስለሆንክ ነው። ታፈቅሪኛለሽ ማለት ነው? አዎ። ከምንም በላይ በጣም አፈቅርሃለሁ። ታዲያ ለምን ነበር ፍቅርሽን ያልተቀበልኩት? እኔ እንጃ። ዴቭ ግን የነገረኝ ነገር ሌላ ነው። ሀና የምትባለዋ ልጅ ታፈቅራ ስለነበር ነው አለኝ። የእውነት ነው እንዴ? አንተ በጣም ጥሩ ሰው ነህ። እውነት ለመናገር ሀና ለአንተ የምትገባ አይነት ሴት ስላልሆነች ነው ያፈቀርኩ። ንግግሮችሽ ደስ ይላሉ። አመሰግናለሁ። የእውነት የምታፈቅሪኝ ከሆነ አብረን ጊዜ እያሳለፍን ነገሮችን እንዳስታውስ ብትረጅኝ ደስ ይለኛል። እኔ በጣም ደስ ይለኛል። አመሰግናለሁ። ምናልሽ አስተውሰው ነገር አለ? ፊዮሪ እንዴ ምን ነፈስሽ? ምናልሽ? አይ ምንም። እንዴት ምንም ያስተውሰው ነገር የለም? ያስተውሰው ነገር እንኳን የለም። ግን ምን ግን እውነት የምታፈቅሪኝ ከሆነ አብረን እንሆንና ትውስታዬ እንዲመለስ እርጅኛለኝ። ምን አይገርምም? ንግግሩ ራሱ እኮ እንደ ዙፋን ያልነበረ እንደሚያፈቅሩኝ አይነት ወንዶች ንግግር ነው። ታይ ፊዮሪ ታይ እንደዚህ እንኳን አታስቢ። ለፍቅርሽችንም ይያልሽኝ? አይ እንደሱ ማለት ሳይሆን ይሄኛ ብሩኬ ትክክለኛ ብሩኬ አይደለም ለማለት ፈልጌ ነው። ለምን በግልጽ አትናገሪ? ዙፋኔ ከኔ ልቅ ይሃና እንዲሆን አይደለም ትፈልጊው? አረ እንደሱ አይደለም። ደሞ ብሩኬ ከማናችሁም ጋር ቢሆን ምርጫው የራሱ ነው። ምርጫውንማ አየሽውኩ። እሱ አዛጋጉጭ ብላ እሱ የመጣው ወደኔ ነበር። ቀድሞውኑ አይኑ ሲገለጥ እኔ ብኖር ኖሮ እኔ ነበር የሚመርጠው። ፊዮሪ ይሄንን ሁኔታ እንደ መልካም አጋጣሚ ልትጠቀሚበት አስበሽ ከሆነ እውነት በጣም ነው የሚደብረው። ምኑ ነው የሚደብረው? ቆይ እኔ መፈቀር አይወድልኝም? አረ እኔ እንደሱ ለማለት ፈልጌ አይደለም። ቆይ ምን ብላት ነው? የምታፈቅሪኝ ከሆነ አብረን ጊዜ እያሳለፍን አንዳንድ ነገሮችን እንዳስታውስ እርጅኝ አልኳት። ግን ከመረን ነው እውነት ለመናገር ይህን ሰበብ የፈጠርኩት አብሬያት ጊዜ ማሳለፍ ስለፈለግኩ ነው። ሳያት በጣም ሰባኛለች። ምን? አው ምን ነው ችግር አለ እንዴ? አይ ብሩኬ ሁሉ ነገር ግን ተቃራኒ ነው የሆነብኝ። ይሄኛው ብሩኬ ግን አሪፍ ነው አይደል? አላውቅ ግን ሄዶ ምን አይነት ይመስልሽ? አንቺ ሂጂ ለመርመርልሽ። አንቺ ደግሞ ስንቱ ነው የምትመረምሪው? እና ግምቴ ነው እንድነግርሽ ምፈልጊ? እንደይመስለኝ ከሆነ ያስታውሳት አይመስለኝም። እንዴት ያው በያስተውሳት ኖሮማ ስሜቷ እንደዚህ አልነበረም። የመፈንደቅ ነበር ነው። አንቺ እንደም በምን ልታውቂ ቻልሽ? ብዙ ፊልሞች ላይ ፊሽዋል ኤክስፕሬሽን ነው ባለው ለዛ። አማረቆ ምን እሺ ነው ደሙ ብቻሽን ደቅ ብለሽ እንትን ከተጨማምቀውልሽ? እስኪ ምኪ በሚገባኝ ቋንቋ አውራኝ። አረ በጻሩ ምን ሆኖ ደሞ ቶኪ የማይመስልሽ? ፒስ በቃ ምን ሆነሽ ነው ብቻሽን ደቀልሽ? ማለቴ ብቻሽን የተቀመጥሽ ማለቴ ነው። እሱማ የብሩኬ ነገር ሁላችንን ረብሾናል። አረ በጻሩ ከቻላ አይደል እንዴ
ምን እሺ ነው በትንሹም በትልቁ መጻኑን መታማሩት? አዎ ግን ምንም ነገርኩ ማስተዋወስ አይችልም። እና አሁን አላስተዋወሰም ማለት ነገ ከነጎዳ ያስተዋውስም ማለት አይደለም እኮ። ቆይ ግን አናን ረስቶ ዳይትን ብቻ እንዴት ያስተዋውሳል? ምን አልባት ወይ በግብዱ አልፎ ነቀቀባት ይሆናል ማለት ማለቴማ ባይለኝው አላፈቀራት ምናምን ይሆናል ብዬኩ። በሱ እንኳን ተረጥረ ይለኝ። እኔ ግን ማለት እንደዚህ ነገር ቢያጋጥመኝ ጭራሽም አልፎ ረግታቸው ለሰውቻ። ማንና ማን? ያው አንደኛው ማዘሯ ናት። ሌላኛውስ? ሌላኛዋ ደግሞ ያው አንቺ ነው። እኔ ለምን ምን እንንሽ በጻኑ አንቺ አብሲት ጊጉምን ቅቅጊ ምናም ካላልኩሽ ምንም አታርፊም እንዴ? የምን አብሲት የምን ጉምን ነው የምታወራው? ወይኔ ጉዴ! አረ ምርጥዬ እንዴት ነው የምንዛለቀው? እና እንዴት እንዝለቅ? እስቲ ነኝ ጠጋቤ። ወዴት እየተቀመጥክበት ጠበበ እንዴ? ወይኔ ጉዴ! አረ ምርጥዬ ወደ ጉዳዩ ነው። የትኛው ጉዳይ? የፉንቄ ነገር ነው። አረሽ ፒስ ነው? ምን ፒስ አለ ብለሽ ነው? ምን ነው ምን እሺ? አረ ብናሽ ከቅድም ጀምሮ ተተላጣለው ቺኮ አይበርዳት አይሞቃት ወፍ ፎንካ ምናምን እኮ ቺኮ ወፍ እና እሷ አስክትባት ተኔቋ እንዴ? ቆይ ግን ፊዮሪ እንዴት ነው ንግግራቸው የሚገባሽ? ሹፍ ሻታር ደቀ ብላ ማገዱኝ ስሞቅ አፍሽር ብሮ ሞቀውም አይቀር። አረፍክ ፊዩሪ በቃ አረተው ፊዩሪ ባንተ ምክንያት ልጅ እንዴት እንደሆነ አይተሃል አይደል? እናን ይሄ ፈጠራል በያስብ ያለው ለመሆኑ ቆይ እንዴት ወደ ክላስ መለሱ? በመጨረሻ ማስጠንቀቅ አሁን የሳንጆ ምናምን የሚባለውን አጋሽ ታገናኘናል። ምን ዝም በይ አንቺ። አሁን ታገናኘናል አታገናኘንም? አረ በእናታችሁ እኔ አሁን ምንም አቆ ነገር የለም። በዛ ላይ ደግሞ ስልኩም አይሰራም። ቆይ አንተ ግን ምን ቢጠብሽ ነው የሰው ነፍስ እንደዚህ የምታስበልጠው? አረ አረ አለች አንቺ ማራዳ ነኝ ማራዳ በቃ አላሽ። አይደብርም እንዴ ራስን እንዳራዳ ልጅ ስትቆጥር? ህፃኑን እንደዚህንም ሙድም ያራምድ አራዳ ጭራሽ የለምሽ። አሁን እት እንዳለ ተነግረናል አትነግረንም? ጥርስን ነው ማውልቅልህ ንገረኝ። ቆይ እሺ ብታገኙ ምን ልታደርጊው ነው? አንቄ ነው ምገለው እደፋዋለሁ። ፊዮሪ በእናትሽ ተረጋጊ። እነሱ እኮ የተደራጁ ናቸው ባንቺ አቅም አይሆንም። አሁን ይርገዝ በእናት ይርገዝ። ምን ይመስላል ሚኪ? ምን ሆነክ ነው? ለምን አባረርከው? መረቁ አልክናት ምርጥ። ይሄን ጉዳይ በቃ ለዛፖቹ እንፈታላችሁ ነው ይሻል። አዎ ሚኪ ልክ ነህ። ሹፍ ሻታ ይሄን ፕላስቲክ ልቤን ሚኪ የምናም ብላ ጻይ ላይ ስታሰጠው አይፍ አብሩ ኪፕስ ደና ነው። አንተንም አቀሃለሁ እንዴ? አረ እኔንም አታርፊኝ ግን ጀሞ ጣብ ጣብ አርጎ ሲቆሱ ሲተፈቁት ልጅ ነኝ። አጋቾቹ ይዘው ከሄዱ ለፖሊሶች የጠቆመው እሱ ነው። ሚኪ ይባላል። ሚኪ በጣም አመሰግናለሁ። አረ ጣጥ ፊዮሪ አብረን እንሂድ እንችላለን? ካረሳሹ ቀደም የሆነ ቃል ገብተሽልኝ ነበር። አዎ አረሳሁት። እኔም ዙፋኔ ይሄንን ቀን በጣም ነበር ስናፍቀው ነበር። ዙፋኔ ስትይኝ ደግሞ ይሁን ብቻ የማላቀው አይነት ስሜት ሰማኝ። እኔም ዙፋኔ ብዬ ስጠራ በጣም ደስ እያለኝ ነው። እመረቆ ምን ሽ ነው ደግሞ? እኔም ግራ ገብቶኛል። እባክህ ሀና ምና የምትባለው አልነበረች እንዴ ቸገሱ? አዎ ግን ፊዮሪም ታፈቅረዋለች እና አሁን እሷ ላይ ተመስጦባት ነው ማለት ነው። ገባኝ። ምን ተመስጦባታል ማለት ወዷታል ማለት ነው አይደል? አዎ። እኔን ጉዳይ ግን እንዴት አርግሽ? የቱን ጉዳይ? ያው ሻሪን እንድፈላሉ ያልሽኝን ጉዳይ ነው። እኔ ጠቅላይ ሚኒስተር ነው መሆኑ እና እንደ ዘመኑ መሪ በሸራሽ ነው እንደምትጠቀልኝ? ምን አንቺ ህፃኑን አይነፋም ተረምቱ? ህፃኑን የምሬን ነው ጠቅላይ ሚኒስተር ነው መሆኑ የምፈልገው። ህፃኑን ኧረ ጭዌ ምን እሺ አራዳ ይመችሽ አንቺ ይምቢ እንዴ? እሺ ሌላስ ትሬግሪ ነገር የለ?
አንዴ እኔ ፍቅር አልገባም ሲል ክላስ ውስጥ እኮ ዘፈን ይል ነበር። ምን የሚለውን ዘፈን? ገዘሪቱን እስኪ ዘፈን ይል። ወደረኝ ተብሎ ሰው አይገደርም ሁኔታው ይነዳል ግን አስገርም ወደኝ ወዲውን ሰንቦ ድኛ ምናውቃለን ዛሬ በተራችን እንማቅቃለን ወደኝ በልብ ውስጥ ቢኖር የፍቅር ስሜቱ አይልም አልወድሽ በገዛ እንደበቱ ልፋቴ ይገርማል እሱን ለማሳመን ይህን እያወቅኩኝ እንደማይሆን ወደኝ ታገርሽ ህይወት ብቻ መስሎኝ ነበር ከድምፅሽ በጣም ነበር አመሰግናለሁ